ይህንን መልካም ዜና እንዲያበስሩልን የተቋማችንን ዋና ስራ አስፈጻሚ ወይዘሪት ፍሬዎች አምሩን ወደዚህ ጋብዛለሁ። አመሰግናለሁ። ሰላም ለእናንተ። ዶክተር ሽመት የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር፣ ለዚህ ከፍተኛ ኃላፊዎች ከሰባት ከተሞች ደግሞ የመጡ የሰሻሉት ዋና ስራ አስኪያጆች በመካከላችን አሉ። ባህር ዳር፣ ሐረር፣ እንጅባራ፣ ደሴ እንደዚሁ ኮምቦልቻና ሰላም ስራ አስኪያጆች እንኳን ደህና መጣችሁ። ስለአጋርነታችሁ ጥራችን መኩራችሁ በዚህ ለተገኛችሁ የሚዲያ አጋሮቻችን፣ የቴሌቪዥን ቤተሰቦች፣ አጠቃላይ በሚዲያ የምትከታተሉን ደንበኞቻችን ዛሬ የሚደረግናቸው የምስራች ዘንድ አዲስ ደግሞ እስካሁን ተግባራዊ ካላደረግናቸው በዲጂታል ዘመን ዲጂታላይዝ አድርገን ለዜጎቻችን ለደንበኞቻችን ቀልጣፋ ምቹ አገልግሎት ለመስጠት ያስችላል ብለን ዛሬ ደግሞ ስምምነት ልናደርግ ነው ከሰባት ከተሞች ጋር። ስለዚህ ምናልባት እዚህ ያልጠቀስናቸው ከተማዎችስ መቼ አገልግሎት ይጀምራሉ የሚልና ሌሎች ምስል ጥያቄ እንደሚኖራቸው ተስፋ አድርጋለሁ። በተለይ መዲናችን አዲስ አበባ ስላልቀራ መለካችሁ ሳትሉ አልቀራችሁም። ወደኋላ ላይ ማብራሪያ የሚሰጥበት ይሆናል ማለት ነው። ስለዚህ ዛሬ የተግባራዊ የምናደርገው ይፋ የምናደርገው እንደ ደንበኞቻችን በተለይም የቴሌብር ደንበኞች፣ የደራሽ ደንበኞች በቀላሉ ካላችሁበት ሆናችሁ የውሃ አገልግሎት ክፍያችሁ ያለ እንግልት በቀላሉ ጊዜያችሁ ገንዘባችሁ ቆጥራችሁ መክፈል ትችላላችሁ። በዚህ ሰባት ከተሞች ብለን ይፋ እናደርግላችሁ በተገናኘ ነው ማለት ነው። በድጋሚ የኢንፎርሜሽን መረብ ደህንነት ኤጀንሲ ኃላፊዎችና እንደዚሁም ባለሙያዎች ይህን ተግባራዊ ለማድረግ ረዘም ያለ ጊዜ ወስዶባቸው ተካላዊ ለማድረግ ከቴሌብር ጋር ደራሽን በማስተሳሰር ብዙ ጥረት ሲያደርጉ ቆይቷል። እንደዚሁ የኩባንያችን ኃላፊዎችና ባለሙያዎች ማለት ነው። ለሁላችሁም ሰባቱን ከተሞች ኃላፊዎች ዲጂታላይዝ በማድረግ ዜጎቻችን ሊያገኙ የሚችሉትን ጥቅም ተገንዝባችሁ ተረድታችሁ በፍጥነት ዲጂታላይዝ አድርገን በዚህ ዘመን ቀልጣፋ ምቹ አገልግሎት ወጪና ጊዜን ቆጣቢ አገልግሎት መስጠት አለብን ብላችሁ እናንተም በተግባራዊነቱ ላደረጋችሁ ትርብርብ ለአጋርነታችሁ በድጋሚ እጅግ አድርጌ አመሰግናለሁ። ደራሽ ምንድን ነው እያላችሁ ሊሆን ይችላል። ብዙ ስለ ቴሌብር ሰምታችኋል። ስለ ደራሽ በተለያየ አጋጣሚ እንደሰማችሁ ተስፋ አደርጋለሁ። ደራሽ የፔመንት ፕላትፎርም ነው። በኢንፎርሜሽን መረጋገጥ እንደዚህ አማካኝነት የሚያዘገ የተለያዩ ስራዎችን አሁን ክፍያ ስርዓቶችን የተለያዩ ሲስተም ነው። በርካታ ክፍያ ስርዓቶች ወደ ሲስተም ኢንቴግሬት ተደርጓል። እሱም በኋላ ላይ የምናየው ይሆናል ማለት ነው። ከዚህ ምንድን ነው የምናገኘው? በዚህ ያላችሁ ሆነ ባለንበት የዲጂታል ዘመን በእውነቱ ኩባንያችን አንጋፋው ኢትዮ ቴሌኮም በ128 ዓመት ቆይቶ በርካታ የቴሌኮም መሰረተ ልማት እያስፋፋ የቆየ ቢሆንም ከቅርብ ጊዜ ወዲህ ደግሞ በርካታ መሰረተ ልማቶች መዳረሳቸው ምክንያት በማድረግ እና በነዛ ላይ በመመርኮዝ ወደ መፍትሄ ወደ ማምጣት አገልግሎት ወደ መስጠቱ ገመድ ከመዘርጋት ፋይበር ከመዘርጋት ባለፈ ኮፐር ከመዘርጋት ባለፈ ሲም ካርድ ከመሸጥ ባለፈ ከኮኔክቲቪቲ ባለፈ መፍትሄ የሚሰጡ በተለይም ደግሞ ዘመኑን የሚዋጁ አዳዲስ ፕሮዳክትና ሰርቪሶችን የያዘ ብቅ እያለ ነው። እናንተም የተገለገላችሁበት ትገኛላችሁ ማለት ነው። የዚሁ ስፋት የሆነው ነው እንግዲህ ቴሌብራችን ዛሬ አንድ ዓመቱን እንግዲህ ሜይ 11 ላይ አንድ ዓመቱን አስቆጥሮ ቴሌብር በቀላሉ ገንዘብ የሚትኩበት የምትቀበሉበት በቴሌኮም መሰረተ ልማት በሌለበት ስለ ኦንላይን ፔመንት ማውራት ስለማይቻል ማለት ነው። ስለዚህ ደግሞ ዲጂታል ኢኮኖሚ ስለ ዲጂታል ኢትዮጵያ ስለ ደግሞ ሰፊ ማህበረሰብ ምን ማድረግ አለበት ማካተት አለበት። ለዛም ነው ተደራሽነት በጣም አስፈላጊ ነው ስንል በርካታ ማስፋፊያዎች በተለይ ባለፉት ሶስት ዓመታት እናደርግ የነበረው ቀደም ብሎ የዘረጋናቸው መሰረተ ልማቶች በአግባቡ በመጠቀም እንደዚሁም ተጨማሪ ማስፋፊያዎችን በማድረግና በእነዛ መሰረተ ልማት ላይ ልንገነባቸው የምንችላቸው አዳዲስ ሰርቪሶች በማምጣት ምቹ ቀልጣፋ በተለይም ደግሞ የዕለት ተዕለት የኑሮ እንቅስቃሴያችንን ቀሊል የሚያደርጉ ነገሮች ይዘን ዝቅ ያለ ነው። ቴሌብርም አንዱ የዚሁ አካል ነው ማለት ነው። ይህም በማድረጋችን እንግዲህ የመሰረተ ልማት መዘርጋት ብቻ ሳይሆን ቴሌኮም አገልግሎትን መጠቀም እንዲችል ሰፊ ማህበረሰብ ደግሞ ምን ስናደርግ ቆይተናል? አፎርዳቢሊቲ ስናረጋግጥ ቆይተናል። አገልግሎት ማምጣት ብቻ በቂ ነው። ዲጂታል ኢትዮጵያ ካለ ስለ ሰፊ ማህበረሰብ መነጋገር መቻል ወይም ደግሞ ሰፊ ማህበረሰብ ያካተተ መሆን መቻል አለበት። ስለዚህ አገልግሎቱ ሲጠቀም
የማከናክሩ ያከናዘረ የሚጠቀመባቸው በቂ ላይ ያዙ ጽቀፎች እንደዙ አፎርደብል እንዲሆኑ በርካታ ስራዎች ሲሰራ ቆይተናል ማለት ነው። በክሬዲት በዲስካውንት ስናቀርብ ይቆየናል። ዛሬ ተግባራዊ የምናደርገውን የውሃ አገልግሎት ክፍያ እናት፣ አባት፣ ወጣት፣ ሴት፣ ወንድ ሳምንት ሁሉንም አካቶ በእጃቸው ባለው ቀፎ በስማርትፎን ሊሆን ይችላል ወይም ደግሞ በፊቸር ፎን በ127 በአጭር ቁጥር ተጠቅመው መክፈል እንዲችሉ መሰረታዊ የሆነው ነገር ስንሰራ ወይም ስንዘረጋ ስንገነባ ቆይተናል ማለት ነው። እነዚህ መሰረታዊ ወይም ደግሞ መሰረት ፋውንዴሽናል ናቸው ብለን ልንወስዳቸው እንችላለን። ከዚህ በኋላ እንግዲህ ተደራሽነትን እዚህ ያህል ካሰፋን፣ አፎርደብሊቲ እንደዚህ እያረጋገጠ መምጣት ከቻለን፣ በተለይ የኢንተርኔት አገልግሎት ተጠቃሚዎች ቁጥራቸው እንዲያድግ በመላው ሀገራችን አዲስ አበባ ላይ ተወስኖ የነበረው የፎርጂ አገልግሎት በየከተሞቻችን ማስፋት መቻላችን አሁን ማስፋት ቀጥሎ ይሄ በእጃቸው በያዙት የሞባይል ክፉ የተለያዩ የክፍያ አገልግሎቶችን በቀላሉ ባንኮች ኦቶሜትድ እንዲሆኑ፣ የመንግስት አገልግሎቶች ኦቶሜትድ እንዲሆኑ ትልቅ እድልን ፈጥሯል ማለት ነው። ስለዚህ ይህንን መሰረተ ልማትና አገልግሎቶች ሰርቪስ በአጠቃላይ በደንብ ተጠቅመን አሟጠን ተጠቅመን የሀገራችንን አጠቃላይ ምርታማነት ማሳደግ ኤፊሽንሲ በተለይ ደግሞ ማረጋገጥ ያስፈልጋል ማለት ነው። ውስን ሀብትን በአግባቡ ተጠቅመን ጊዜያችንን፣ ገንዘባችን አስፈላጊ በሆነ ቦታ ዲጂታል ሊተካ በሚችላቸው በተለይ ታክሲ ተሰልፈን በርካታ ጊዜ አባክነን 100 ብር እና 300 ብር የቴሌኮም የውሃ አገልግሎት ለመክፈል ዜጎች መንገላታት አለባቸው። ይሄ እኛ ያላምንም ሌሎቻችሁ እንደዛ ምትሉ ይመስለኛል። ምናልባት ለውሃ አገልግሎት ለፍጆታ ያወጡትን ገንዘብ ለመክፈል የሚሄዱት ርቀት ብዙ ኤክስፔንሲቭ ይመስለኛል። አገልግሎት ሰጪውን ለመሰብሰብ በርካታ ወጪዎችን የሚያወጣ ይመስለኛል። ስለዚህ እንደ ሀገር ስናስቡ ይሄ ለሀገር ምርታማነት ለማሳደግ የራሱን ሚና ይጫወታል ማለት ነው። ዜጎችን ደግሞ ምርታማ በሆኑ ጉዳዮች ላይ ጊዜያቸውን፣ ገንዘባቸውን እንዲያወሩ እንደዚሁም አገልግሎት የሚሰጡ ተቋሙ ጨምሮ ያን እንዲያደርግ ይረዳዋል ማለት ነው። ስለዚህ ዲጂታል ኢትዮጵያን ሆን እናደርጋለን። ዲጂታል ትራንስፎርሜሽን ስንል ለምን ሶዋት ምንድን ነው ውጤቱ ካለን በምርታማነትን ማሳደግ ምንድን ነው የጠቀስነው አዳዲስ የስራ ዕድሎችን መፍጠር፣ ኢኮኖሚ ማሳደግ፣ በኢኮኖሚ ደግሞ ማህበረሰቡ አብዛኛው ማህበረሰብ ኢንክሉሲቭ እንዲካተት እንዲህ አይነት ሲስተሞች በሰፊው ያግዛሉ ማለት ነው። አጠቃላይ ማህበረሰባችን የለተበት ኑሮ ደረጃ ይሻሻላል፣ ያድጋል፣ የተሻለ ይሆናል ብለን እናምናለን። ትራንዛክሽን የሚፈጽሙ ማለት ነው ካሽን ካሻውት የሚያደርጉ ሌሎችም ትራንዛክሽን እየፈጸሙ ያሉ ይህ በአንድ ዓመት ጊዜ ውስጥ እንግዲህ በአጭር ጊዜ ተግባራዊ ያደረግነው ነው። እነዚህ እንደ ሳምፕል የምትወስዷቸው ኢንተግሬትድ ያደረጉ ሲስተማቸውን በቅርብ ጊዜ በምታስታውቁ ውስጥ የኢትዮጵያ ኤርላይንስ ቲኬት ራሱ በቴሌ ብር አማካኝነት በቀላሉ ደንበኞች እንዲከፍሉ ያስቻሉበት ሁኔታዎች ናቸው ያሉት ማለት ነው። እነዚህ ስታያቸው በርካታዎቹም ኢንተግሬትድ አድርገው በቀላሉ ደንበኞች ክፍያ እየፈጸመበት ነው። ደራሽ ቀደም ብሎ እንደጠቀስኩላቸው ባለቤትነቱ የኢንፎርሜሽን መረብ ደህንነት ኤጀንሲ ሲሆን የቢል ፕላትፎርም ነው። ከነዚህ ጋር ኢንተግሬት ያደረገ ከደራሽ ጋር ኢንተግሬት ያደረጉ በርካታ ሰርቪሶች አሉ። በ65 ቢሆኑ አገልግሎቶች አሁን ላይ 16 ባንኮች ኢንተግሬትድ ናቸው። በ37,000 ተጠቃሚዎች አሉ። 10 ማይክሮፋይናንስ ከደራሽ ሲስተም ጋር ኢንተግሬትድ ናቸው እና ስለዚህ አሁንም ሌሎች የመንግስት አገልግሎቶችን ከደራሽና ከቴሌ ብር ጋር ኢንተግሬት እያደረግን የተሻሉ ስራዎች እንሰራለን ብለን እናምናለን። በድጋሚ አሁንም ከቴሌ ብር ጋር ሲስተማችሁን ኢንተግሬት በማድረግ ዜጎቻችን የተሻለ አገልግሎት እንዲያገኙ መልካም ፈቃዳችሁ ስለሆነና እንደዚሁ ስለአጋርነታችሁ ኢንፎርሜሽን መረብ ደህንነት ኤጀንሲ ነው። 7ቱን ከተሞች እንደዚሁ እጅግ አድርጌ አመሰግናለሁ። በድጋሚ ጥሪያችን ዲጂታል ኢትዮጵያን በጋራ እንድናደር ከትሩፋቱን ሁላችን ተጠቃሚ ነው። አመሰግናለሁ። ዋና ስራ አስፈጻሚያችንን እጅግ አድርገን እናመሰግናለን። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን። ይህንን መልካም ዜና ደግሞ ከኢንፎርሜሽን መረብ ደህንነት አስተዳደር እንዲያበስሩልን ዋና ዳይሬክተሩን ዶክተር ሹመት ላሬድን ወደዚህ ጋብዛለን። እንደማላችሁ እንደዚህ ነው። ምክንያቱም ኢትዮ ቴሌኮም ቴሌብርን አስተዋውቆ አመት አልፎት ዛሬ ደግሞ ሌሎች የቴክኖሎጂ ውጤቶችን ከሌሎች ተቋማት ጋር አብሮ መልካም ዜና ይዞልን ስለመጣ ያው አንዱ የደስታ ቀናችን ነው ማለት ነው። ሁልጊዜ ደስታችን የሚሆነው ሰዎች ሲደሰቱ ነው፣ ዜጎች ሲደሰቱ ነው። ቴክኖሎጂ አቅም
ሌሎችን ነገሮች ብንጠራ ዜጎቻችንን ካላስደሰቱና ካላገለገሉ የጋን ውስጥ መብራት ናቸው ማለት ነው። ስለዚህ የደስታችን መጀመሪያ የሚሆነው የዜጎች መደሰት ነው ማለት ነው። ስለዚህ ክብርት ለታምሩ የቴሌኮም ያንጋፋው የኢትዮጵያ ሁሉ ኩባንያ ብዙ ነገሮችን ቅድም እንደገለጸችው አይቻልም ባሉ ነገሮችን ሁሉ ያስቻለ እዚህ የደረሰ ጥቂት ከምንኮራባቸው ኩባንያዎቻችን መካከል አንዱ ነው። ስለዚህ የዋና ስራ አስፈጻሚዋና የእሳቸውን ክብርት የስራ ኃላፊዎች በዚያ አጋጣሚ እንኳን ደስ አላችሁ ማለት እፈልጋለሁ። ከበሩ አቶ ሰለሞን ስፋ የመድን ክትል ዋና ዳይሬክተር፣ እንዲሁም በየደረጃ ያላችሁ የስራ ኃላፊዎች፣ ቅድም እንደገለጽኩት እኛ የኢንፎርሜሽን መረብ ደህንነት አስተዳደር በዋናነት የሀገራችንን የዲጂታል የሳይበር ሉዓላዊነትን የመጠበቅና የማስጠበቅ ኃላፊነታችን እንደተጠበቀ ሆኖ በአዋጅ በተሰጠን ስልጣን መሰረት አቅም ባልተፈጠረባቸው የቴክኖሎጂ ውጤቶች ዜጎችን መድረስና ከሌሎች ከሚመለከታቸው ተቋማት ጋራ በጋራ በመሆን ቴክኖሎጂዎችን እያለማ እንዲሰርጹ አገልግሎት እንዲገኝባቸው አገልግሎት እንዲሰጡ ለማድረግ እየሰራ ያለ ተቋም መሆኑ ይታወቃል። እንዲሁም ዛሬ ከሰባቱ ከተሞች ግንባር ቀደም ሆናችሁ ከውሃ ዘርፍ የመጣችሁ ከየከተማው የመጣችሁ የስራ ኃላፊዎች እና የዘርፉ ባልደረቦችም ወደዚህ ወደ ቴክኖሎጂ ሲስተም፣ ወደ ፔመንት ፕላትፎርም ሲስተም እና ከኢትዮ ቴሌኮም ጋራ በአንድ ላይ ተቀናጅቶ ለሚሰጠው አገልግሎት እንኳን ደህና መጣችሁ ማለት ፈልጋለሁ። ይሄ ሲስተም የዲጂታል ኢትዮጵያን እውን እናደርጋለን ስንል ዲጂታል ኢትዮጵያ የብዙ ነገሮች ድምር ውጤት ነው፣ የብዙ ነገሮች ኮንቨርጀንስ ነው። በአንድ ነገር ብቻ እውን የሚሆን አይደለም። አሁን ይሄኛው ለምሳሌ ኢትዮ ቴሌኮም ከሚሰጠው ቅድም ዋና ስራ አስፈጻሚዋ እንደገለጹት ከሚሰጠው ከቴሌኮም አገልግሎት ወይም ደግሞ ከስልክና ከዳታ ሌሎች አገልግሎቶች በተጨማሪ የክፍያን ስርዓት ክፍያን ገንዘብ ፈጥሯል ማለት ነው። ገንዘብ ፈጥሮ ገንዘብ እንዲከፈል ሰዎች በቀላሉ በተፈጠረው ሌላ ምንም ነገር ሳይጨመርበት በተፈጠረው የቴክኖሎጂ ፕላትፎርም ተጠቅመው ክፍያቸውን እንዲፈጽሙ የሚያስችል ስርዓት ዘርግቶልናል። በአጭር ጊዜ በአንድ አመት ጊዜ ውስጥ ምን ያክል እንዳደገ ለማየት ችለናል ማለት ነው። የኢንፎርሜሽን መረብ ደህንነት አስተዳደር ደራሽ የተባለ እንደ ስሙ ደራሽ የሆነ ኢትዮጵያ ውስጥ ማናቸውንም የክፍያ ስርዓቶች መፈጸምና ማስፈጸም የሚችል የቴክኖሎጂ ውጤት። ባንኮች 16 በላይ ባንኮች እዚህ ሲስተም ውስጥ ገብተዋል። ሌሎች ከ60 በላይ የሚሆኑ አገልግሎት ሰጪ ተቋማት እዚህ ሲስተም ውስጥ ገብተዋል። ስለዚህ በደራሽ የማይስተናገድ የክፍያ ስርዓት የለም። ደራሽ ቴክኖሎጂ ነው። ቴክኖሎጂ ብቻ አይደለም፣ አገር በቀል በሀገር ልጆች የለማ ቴክኖሎጂ ነው። የክፍያ ስርዓት ነው። የቴክኖሎጂ ሽግግር አንድ ውጤት ነው። ስለዚህ እነዚህ ነገሮች ተደምረው ነው ዜጎች የዲጂታል ትራንስፎርሜሽን ስትራቴጂ ውስጥ የፋይናንሻል ኢንክሉዥን ወይም የፋይናንስ አካታችነትን እውን እናደርጋለን ብለን ያለው እነዚህ ሁሉ ነገሮች ተደምረው ነው ማለት ነው። ስለዚህ ዜጎች ቅድም ሲገለጽ እንደነበረው መሰለፍ፣ ፀሐይ መመታት፣ መንገላታት፣ ደረሰኞ የለም መባል፣ ጠፍቷል መባል፣ ደብዝዟል መባላቸው እንዲያቆምና በየትኛውም ጊዜ ከየትኛውም ቦታ ለማንኛውም አይነት አገልግሎት መብራት ሊሆን ይችላል፣ ዛሬ ላውንች እንደተደረገው ውሃ ሊሆን ይችላል፣ የቤት ኪራይ ሊሆን ይችላል፣ ሌሎች ማናቸውም አገልግሎቶች ግብር ሊሆን ይችላል። ዜጎቻችን ከመቆም ከመንገላታት ሊያርፉ የሚችሉት እፎይ የሚችሉት የቴክኖሎጂ ተጠቃሚነትን ማረጋገጥ ስንችል ነው ማለት። ስለዚህ እንደዚህ ነገር አቅደናል፣ እንደዚህ ልንሰራ ነው፣ እንደዚህ ያለበት ሁኔታ ነው ያለው ከሚል አስተሳሰብ ወጥተን የሚመለከተን አካላት ሁሉ እንደዚህ የሚሰፈር የሚለካ የሚቆጠርና ዜጎችን እፎይ የሚያስብል መልካም አስተዳደርን
ግልጽነትን የሚያሰፍን ስርዓት ኦን ያደረገ መሄድ ይጠበቅብናል። በድጋሚ ወደ ደራሽ እንኳን ደህና መጣችሁ። ደራሽ ብዙ የአገልግሎት ሰጪ ተቋማትን እንደሚያ ኢትዮ ቴሌኮም እንዳቀረበላችሁ ፕላትፎርም የኛም ፕላትፎርም ሌሎችን በመሆኑ መድረስ የሚችልና ከብዙ አገልግሎት ተቋማት ጋር በቀላሉ ኢንተግሬት መሆን የሚችል ስለሆነ በፌደራል በክልል በየትኛውም ቦታ ያላችሁ ኢትዮ ቴሌኮም እንግዲህ አገልግሎቱን ስለውጭ ድረስ አድርሶት በዛ ብዙ እየተጠቀምን እንዳለን ቀደም ሲገለጽልን ነበር። ብዙዎቻችን የትሩፋት ተጠቃሚዎች ሆነናል ማለት ነው። ስለዚህ ሁላችንም ወደ ቴክኖሎጂ መምጣት አለብን። ዲጂታል ኢትዮጵያ የብዙ ነገሮች ድምር ውጤት መሆኑን አውቀን ለዜጎቻችን በተለይ ለኛ ለኢትዮጵያውያን ሁልጊዜ ማስበው እኛ ኢትዮጵያውያን የተሻለ ጥሩ የሆነ አገልግሎት ይገባናል። ጥቂት ህዝባችንን ለማገልገል የሚያስችል ቁመና ላይ አይደለም። ብዙ ቢሮዎች ብትሄዱ ደንበኛ ንጉስ ነው የሚለው መስፈርት አልተሟላ። እነቱም መነጋገር ስለሚኖርብን ማለት ነው። ግን በርግጥ አገልግሎት ተቀባዮች ደንበኞች ናቸው። ስለዚህ እነዚህ ደንበኞች ዛይ ነው በአካል ሄደው በአግባቡ አገልግሎት የማያገኙ ከሆነ ቴሌብር ቀርቦላቸዋል ሞባይሎቻቸው ላይ አለ። ከደራሽ ጋር ኢንተግሬትድ የሆነ ነው። ስለዚህ ማናቸውንም አገልግሎቶች ለማግኘት ከዚህ በኋላ መንገላታት ሊያቆም ይገባል። የአገልግሎት ሰጪ ተቋማት ቴክኖሎጂን መፍራት የለብን። የሌላ ዓላማ ከሌለን በስተቀር ቴክኖሎጂን ማቀፍ አለብን፣ ቴክኖሎጂን መግባት አለብን፣ ስርዓቶቻችንን ማዘመን አለብን። የዲጂታል ሊትሬሲ ስርዓቶቻችንን ጎን ለጎን እያስኬድን የቴክኖሎጂ ተጠቃሚነታችንን ግን ማረጋገጥ አለብን። ለዜጎቻችን ለማህበረሰባችን የደስታ ምክንያት ልንሆን ይገባል። እንደዚህ አይነት ቴክኖሎጂ ማዕከል ያደረገ አገልግሎት እየሰጠን ዲጂታል ኢትዮጵያን እውን ልናደርግ ይገባል ላለው በድጋሚ እንኳን ደስ አላችሁ እንኳን አደረሳችሁ። አመሰግናለሁ። Thank you.